መረጃ የሚሰሙት ከማን ነው? ስለ እርሶና ስለ ቤተሰቦ የሚነግሩትስ ማን ነው ብለን እንጠይቃለን። ባልነው መሰረት ነው ሰዓቱ ደረሰና ስምሆን ደረጀ መረጃ የሚሰሙት ከማን ነው ብሎ ጠይቆ በለተረቡ የሳምንቱ አካፋይ ፕሮግራሙን ለመሴ ሪዞርት ቤተሰቦች በሚመች መልኩ ሊያቀርብላችሁ ሰዓቱን እየተጠባበቀ ይገኛል። እናም ይጠይቃል መረጃ የሚሰሙት ከማን ነው? አሚታብ ይከተላል። ነመስቴ ብያለው የፍቅር ሚኒስትር፣ መረጃ የሚሰሙት ከማን ነው ብለን ዛሬ ጥያቄ አቅርበናል አድማጮቻችን። አድማጮቻችን በዚህ ሰዓት አብዛኞቹ መልሳቸው የሚሆነው ያው ከብስራት ነው የሚሉት። ከተወዳጁ ብስራት ነው። ደሞ ይሄን ቢሰሙ በጣም ይገረማሉ። ለምንድን ነው ሰማለው? ጠዋት 28 ቀን ልዩነት አላት በርግዝና እና አንዱ ከሌላ ልጅ ሌላው ካንዱ ነው ይለናል። ሰው ደሞ እውነት ነው የተደረገው። ስማቸው አለ አውስትራሊያ ሊሆን ይችላል ህንዱስ ሊሆን ይችላል። እና ሰዋዊ ነገሮች ኦፍ ኮርስ እንደዚህ አይነት ነገሮች ሰውን አንዳንዴ እኮ ኤልሲ ስለ ጓዳችን እኮ ሲነገረን የገላችንን ጀርባችንን ያከከልን ይመስለናል። እና እንደነኛ አይነት መረጃዎች ከማን ነው የሚሰሙ ሲባል ከብስራት ነው እንደሚሉ እርግጠኛ ነኝ ስትል ግንባርህ ነበር በዛብዬ ራክኝ። እሺ እውነት ነው መሲ። ዝም ብለን እንኳን የዛሬውን ቀን ብንመለከት መሲ፣ ማለዳ ላይ አድማጮቻችንን ሙዚቃ ጋብዘን መረጃዎች መስጠት ጀመርን። ከሀገር ውስጥ እስከ ባህር ማዶ ሄደን ሰሜን ኮሪያ ከሸፈባትን ሚሳኤል አነሳን። አስገራሚ መረጃዎችን ስናነሳ ነበር። በሀገር ውስጥ መረጃ ደግሞ ጫኝ አውራጆች እስከ 100 ሺህ ብር እየጠየቁ ነው የሚል መረጃ ሰጠን አድማጮች። ቀጠለና አዎ የትራፊክ መረጃ መጣ በእና ኢንስፔክተር። ከዛ መዝናኛው ላይ የስፖርታዊ መረጃዎች ቀጠለ። አዎ ከዛ ኤልሲ ደግሞ ስለ ፋሽንና ውበት ጤና እንደዚህ የተባለ ሙዚቃ እየሰጠን እዚህኛው ሰዓት ድረስ መጣንና ቀጠለ። ወዝ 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 ዋዛለ ሲወጣ አሁን ተገናኝተን ነበር። ኪንጎም ቀጠለ እና ወነት ይሄ ዱላ ቀበብሎሹ በብስራት ቤት የማይበርድ ግለት ጥዘት ንረት ብረምጣዱ እንደጋለ ጠዋት የጣድከው አለበለዚያ ሹሮም እኮ በለጋነቱ ነው የሚወጣው። ግን እሳቱ ግለቱ ካለ ይመጣል። አረፋውን እንኳን ቢያስ ይከታልና እንደ ጋለ ነው የሚሄደው። ጠዋት የተለኮ ጠዋት ጀመርክ። ኢንስፔክተር አሰፋና ሹ ቀጠለ፣ መንሱሬ ቀጠለ፣ ኤልሲ ቀጠለች፣ ወዝወዝ አዲስ ኪንጉ ቀጥ እንዲህ ይያልን። አሁን ባለንበት ቦታ የኛ እንኳን የሚሰማን የለም። እንደው ዝም ብለን እንደው ያቀማችንን ያህልን ሞክር ብለን ነው። ግን የብስራት ምጣድ የሚሰማው ከማለዳው 12 ሰዓት ነው እና በእውነት አንዳንዴ እንኮራለን የብስራት ልጆች በመሆናችን፣ በዚህ ስብስብ ውስጥ መገኘታችን። የዚህ ዣንጥላ ሲዘረጋ የእያንዳንዱ ቅስት ኤልሲ አንዱን፣ ሲማ፣ ህይወት፣ እኔ እንደዚህ ይዘን ተባብረን ዣንጥላው እንዳያፈስ ውሃ እንዳያስገባ ጎጆ እንዳይመዘዝ አድርገን አብረን ላለፉት 8 ዓመታት በጥንካሬ የሚሄድ ሪሊ ስምሆን ሪሊ ከባድ ነው። ብዙ ሞቃታማና ብርዳማ ጊዜያቶች አሉ። ግን ከነፈሰው ጋር ሳንነፍስ እዚህ ደርሰናል እና መረጃን በጥራት ለማስጠት ያደረግን ያለው ጥራት የተሳካ ይመስለናል። ምክንያቱም እንደው በየትኛውም ጥናት ምክንያቱም አንዳንድ ሚዲያዎችም እኮ ይጠናሉ። ባለፈው ስምሆን የሃርቨርድ ነው ምናምን ብለህ እኮ የነገርከን ጥናት አለ 75% ማይንድ ሪዲንግ። ይሄ ልጅ እኮ ጨካኝ ነው ኤልሲ፣ እኛን አይቶ ሊያስነብበን ነው እኮ። እና ለማንኛውም ግን ይህን ያህል ፐርሰንት ንባብ እና ቢጠና በኤፍኤም ተቋም አፋችንን ሞልተን እናገራለን። በዚህ ሰዓት ብስራት ኤፍኤም በየትኛውም የህዝብ አውቶቡስ ተለለቀ አውቶቡሶች 100,000 ህዝብ በሚያስተናግደው ፐብሊክ ሰርቪስን ጨምረ፣ ቡቲኮችን ጨምረ፣ ሱቆችን ጨምረ፣ በመኪኖች ላይ የትም ቦታ ብስራት ከአስሩ ዘጠኙ የብስራት አድማጭ ነው ያለው። ይህን አፋችን ሞልተን ስንናገር በታላቅ ክብር ነው። ይሄ በመመጻደቅ እኮ አይደለም፣ በታላቅ ክብር ነው። ወደዚህ ሂደት እዚህ ደረጃ ላይ ለመድረስ የሄድነው መንገድ በጣም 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 ከባድ ነው። ግን አሁን ደግሞ ተሳክቶልን ይዘነዋል። ታዲያ ምን ይቀረናል? ሁልጊዜ
ሁልጊዜ አድማጮቻችንን ማክበርና ስለነሱ ብለን መጨነቅ ለምንድን ነው? እኛ አሁን ይሄ ፕሮግራም ከማኪያቶ ቤት ነው እንደመተን እየሰራን ያለ ነው። በማለዳው ጧት መረጃ የሚሰሙት ከማን ነው ብለን ያቀነባበርን ነበር። ህይወት ከኮቪድ በኋላ እንዴት ነው ብለን ያጠናን ነበር። ቤተሰቦ ያሳደጉት እንዴት ነው? ስዳደግ እንዳይባሉ እንዴት እናድርግ ብለን እየሰራን ነበር። ህይወት ቀን ነው ብለን አንገር ነው ምናምን ብለናን ያቢከብ እንኝ ሁሉ ጧት በተወዳጁ ጣቢያ ፌስቡክ ገጽ ላይ ምን ለጥፈው ለምንድን ነው ሰው ፕሮግራማችን ተዋያዎች በእቅድ እንደሚሰራ ፕሮግራሙ በዚህ ላይ ደግሞ የመሴ ሪዞርት ቤተሰቦችም እንዲያዩት ነው። ይህ ሁሉ ልፋት የመሴ ሪዞርትን ብቻ ሳይሆን የብስራት FM 101.1 ተከታታዮች እንደ ሃይማኖት እንደ ማተብ አድርገው አንድ ቀን ከፉሪ ዋና ማሰራጫ 45 ደቂቃ ቢቋረጥ በእውነት የተፈጠረውን የከተማውን ስሜት መያየት ይችላልና ለዚህም ደግሞ የብስራት FM ፓርትነሮች ባልደረቦች ተክላላ የብስራት FM 101.1 የሚመለከታቸው ባለድርሻ አካላቶች በሙሉ ከልብ ነው እናመሰግነው። በእውነት ደስ ይላል እዚህ ደርሶ ይሄንን ነገር ማየት። በአፍ ይሄን እኮ አሁን እኛ ያወራን ያለው ነው ሚሊዮኖች ይሰሙታል። በየትኛው መካኒዝም አሁን የተናገርነውን ማረጋገጥ ይችላሉ። ይሄዱ መኪናቸው ውስጥ ያሉ የራሳቸው መኪና ቶን ቢቀንሱ የሚቀጥለው መኪና ይሄንን ድምጽ ያሰማቸዋል። በቡቲኮች ቢያልፉ አንዱ የሌላውን የማይሰማ እስኪመስል ሁሉም የራሱን ከፍቶ ብስራትን ያደረ እግር ኳስም ባለ ሰዓት ይሄው ነው የሚደረገው። የቴሌቪዥን ድምጾች ተቀንሰው ድምጹ የኛ ገብቶ ምስሉና ሪሊ በዚህ ደሞ በእንደጋለ የቀጠለ ይሄ ደሞ ፈጣሪ የባረከው ፕሮግራም ነው። እናመሰግናለን አብራችሁን ስላላችሁ። ታዲያ የጎደለንንም ነገሩን አንዳንድ ያናቀበትም እኛ የሞላልን ትክክል የሰራን መስሎን ግድፈትም ካለን እንታረማለንና እንነጋገራለን። አሁን ባለው ግን ብስራት መሪ ነው። እሺ እውነት ነው መሲ። ታዲያ መረጃን ከብስራት አድማጮቻችን ይሰማሉ ብለን ተነሳንና ለነዚህ ለምናቀርባቸው መረጃዎች ከጧት እስከ ማታ ድረስ በተለያዩ ዝግጅቶች በተጨማሪነትም ደግሞ ወጥነታቸውን ጠብቀው የተለያዩ አይነት ደግሞ መሆናቸው አንዱ ፕሮግራም ሲጨርስ ሌላኛው የሚያቀርበው ተመሳሳይነት ደግሞ የለው ሌላኛው ደግሞ በሌላ አይነት አመጣጥ ነው የሚመጣውና ለዚህ ነው ቀድም ከጧት ጀምሮ እንመልከት እንኳን ስንል አሰራሩ አንዱ ከሌላኛው የሚለያይ የሚሰጠው መረጃ አንዱ ከሚሰጠው ሌላኛው የተለየ ይሆናል። እነዚህ የሚቀርቡት መረጃዎች ሁሉ ደግሞ መስይ ከቀረቡና አየር ላይ ከዋሉ በኋላ ስለቀረበው ነገር አንደኛ ተአማኒ መሆኑ ሁለተኛነት ደግሞ ተጠያቂነትን ለምሳሌ ከመናነሳቸው ጉዳዮች መካከል ይሄን ነገር ማን ያለው ሬዲዮ ላይ ነው ብስራት ላይ ነው የሰማሁት አይልክ ነው ይላል አድማጭ ሬዲዮ ላይ ከተነገረማ ልክ ነው ይላል። ስለዚህ መረጃው ልክ እንኳን ካልሆነ እነዚህ ሰዎች ከየት ነው ያመጡት ይሄን ነገር ተብሎ ሲፈለፈል ቦታው ላይ ይደርሳል። ከዛ ትክክለኛው ቦታ ላይ ሲደርስ አው ይሄ መረጃ እኮ ልክ ነው ወደሚለው መደምደሚያ ላይ ይወሰዳል። በህይወታችን ውስጥ ለሚገጥሙን ነገሮችስ እንዲህ ብለን የመፈተሹ ነገር አለ ወይ? ስለ ራሳችን ሲነገረን ስለ ቤተሰቦቻችን ሲነገረን ምን ሰማውን መረጃ ምን ያህል እርግጠኞች ነን 100% የሚለውን ነገር ቆም ብሎ መስይ መፈተሽ ያስፈልጋል። ለዚህ ለሐሰተኛ መረጃዎች ብዙ ጊዜ ማህበራዊ ትስስር ላይ ለሚለቀቁ ሁሉ አንዳንድ ሰዎች አሁን ዩቲዩብ ላይ እኮ ነው የሰሙት ልክ ነው ይላሉ። ግን ዩቲዩብን ምንም ተጠያቂነት በሌለበት ሁኔታ ላይ አንድ ሰው ከሆነ ጥግ ላይ ቁጭ ብሎ ዛሬ በየነ ከተማ ላይ እንዲህ አይነት ፍንዳታ አጋጥሟል ከሌ ከሊትን ገደለቻት ሚል መረጃ ሊሰራ ይችላል። ከዛ ያ ሰውዬ እኮ ካላወጣው ዩቲዩቡን ዘግቶ ሌላ ንግድ ውስጥ ገብቶ ሊሆን ይችላል ሰውዬው። እና ምንም አይነት ምንጮች ደግሞ ዘላቂነት ስለሌላቸው እርግጠኛ ነኝ ሲማ እንዳልከው ዘግቶት ይሄዳል። ዝም ብሎ ብቻ አተራምሶ የሆነ ነገር የሆነ ኢንተረስትም ከጀርባው ያለ ሊኖር ይችላል። ይህንንም ማሰብ ምክንያቱም እንዳልከው ዘግቶት የሚሄድ ነው። ዛሬ ትከፍታለህ ነገ ልዘጋው የምትችለው ነገር ነው። እንደ ሬዲዮ ስቴሽን ያሉ ተቋሞች ግን ሁሉም ነው በነገራችን ላይ ኃላፊነት የሚሰማቸው ገብቷል። ኃላፊነት ሊሰማቸው ይገባል። ለብጥብጥ የሚጋብዙ ነገሮችን ይሄ ገብቷል ወደ አንድነት ከመያመጡ ይልቅ ልዩነትን የሚፈጥሩ ነገሮችን ማስተላለፍ እንደ ተቋምም ተገቢ ላይሆን ነው። እውነት ነው መስይ። ይሄንን ሞዴል ወደ ቤተሰብ ውስጥ መውሰድ ይግድ ይላል። አሁን ጣቢያዎች የቴሌቪዥን የሬዲዮ በዚህ አይነት ተጠያቂነት ውስጥ እንዳሉበት ሁሉ ቤተሰባችን ውስጥስ ማን ነው ወሬ ይዞልን የሚመጣው? በተለይ ስለ ትዳር አጋር ይሆናል ስለ ልጆች ሊሆን ይችላል። እንዴት አይነት መረጃዎች ነው እየመጡ የሚነገሩንና መመዘኛስ ምን አይነት መስፈርት አለን የሚለውን ማወቅ በጣም ተገቢ ነው። ቅድም መስይ እንዳልከው አንዳንዱ ከራሱ ኮርነር ተነስተው ስለ ሚስት የሚናገር ከሆነ
ባለቤትን ግን እዚዚ ቦታ ላይ ያዩት በተደጋጋሚ ኢሚል ከሆነ ይሄ ሰውዬ ያለውን ነገር 100% ነው የምንወስደው ወይስ ከዚህ ሰውዬ ጀርባ ለምን ነው እንዲሚያናገረው የሚለውን ነገር እንፈትሻለን ወይ የሚለው በጣም አስፈላጊ ነው። እንደዛ ባልሆነበት ጨዋታሚ ወሬ በመስማት ብቻ ስሜታዊ ሆኖ ተነስተው ብዙ ጣብ የፈጠሩ ሰዎች አሉ። በቤተሰብም አይተናል፣ በማህበራዊ ጉዳይም በአገርም በተለያየ ቦታዎች ላይ ከወሬ ብቻ የተነሳው ወሬ ይሄድና እንደ ሰደድሳት ብዙ ነገር አቀጣጥሎ መጨረሻ ላይ ይሄን ነገር ያወራው ማን ነው? እከሌ ነው። ነገር ግን ነገርየው አልፎ ከሄደ በኋላ ውሸት ይሆናል። ነገሮች አሳዛኝ ፍጻሜ ካመጡ በኋላ አዎ ውጤታቸው እጅግ አስከፊ ከሆነ በኋላ ተመረምረው ዋጋ የለው። ይሁን ህክምና መኮ በመጀመሪያ ቀድሞ መከላከል ላይ ነው የሚያተኩረው። ቀድሞ ገብቷል። ከታመምክ በኋላም ቶሎ መምጣቱ አስፈላጊ የመሆኑን ያህል በአመጋገብ በተለያዩ እንትኖች ጤናህን ተከታተል። ቀድመ ህመሞችን ያዛቸው ነው እኮ የሚባለው፣ ወደ ህመም እንዳይመጡ ተከላከል ነው። ለየትኛውም ነገር ቀድሞ መከላከል ነው። አሁን ላልከው መረጃም ቀድም ሲማ ለምንድን ነው ስለ ባለቤት የሚነግረኝ? እውነት ለኔ ያዝኑልኝ? ለምንድን ነው ስለ እሷም ያነሳው? እንዴት በትዳር የመሃል ይሄ ሊያወራቻ አለ ደፍሮ ብለን እንኳን ጠይቅም። እዚህ ቦታ ነው የምትውለው? ከእንትና ጋር ነው የታየችው? አለ አዎ። እንደገባህ ይሄ ትንሽ ራሽናላይዝ ማድረግ ምክንያቱም እንዴት እሱ ስለ ባለቤትህ ካንተ ቀርቦ ሊነግር ይችላል? ምንድን ነው ለምን በርጋታ ሳትነጋገርም? ለምንድን ነው ሊያስብልህ ይቻለው? ነገሮች መጥፎ ውጤት ይዞ መጥተው ወደ ማጣራት ከመሄድ መጀመሪያውኑ ለማገድ በጥንቃቄ ማሰብ መስማት በጣም ተገቢ ነው። የዚህ ከማን ነው ስለ ቤተሰቡ መረጃ የሚሰሙት? ዛውርስ በርስ መሰማማት የሚችሉ ሰዎች ናቸው እንግዲህ ቤተሰብ ማለት እና ከውጪ እንዲሰሙ የሚያደርጋቸው መሐላቸው ላይ የሆነ ችግር መኖሩ እሱ ስለኔ ምን ይላል ወይም ደግሞ ስለሚፈጠረው ነገር ከሌላ ሰው ነው መረጃ ሊያገኝ የሚችለው ማለት ነው አይደለም? ቤተሰብ ውስጥ ሆኖ አንድ ሰው ከሌላ ቦታ የሚሰማ ከሆነ እዛ ውስጥ ችግር አለ ማለት ነው። የጠበቀማ ቢሆን አይደለም የሆነውን የሚያቀዱትን የሚያስቡትን ሁሉ የሚነጋገሩት እርስ በርስ ነው እዛ ቤተሰብ ውስጥ። ችግር ሲኖር ግን የውጪ ሰው ጣልቃ ይገባል ማለት ነው። ያንደኛው ወገን ይመስልና አንዱን እጠቅማለሁ ብሎ ሌላውን የሚጎዳ ወሬ ምናልባት ባልተፈጠረ ነገርም ሊሆን ይችላል። ይሄኛው ደግሞ ግንኙነታቸው ላይ ሻከረ ነገር ስላለ ያን ነገር እውነት ነው ብሎ የሚቀበልበት እድል እየጨመረና እየበለጠ ነው የሚሄደው። እንዴ ያረገኮ ነው ወንድም ግን ሰሞኑን ያገኘው ገንዘብ አለ እንዴ? በጣም ነው እኮ የሚጋብዘን አንተ ብቻ ነው የምትቋጥረው ካለው እሱም ያንቀሳቀሰው የቤተሰቡ ገንዘብ አለ ማለት ነው። እና አሃ ያንን ገንዘብ ያጠፋው ነው ብሎ እንዲያስብ ተከድኖ የነበረ ወይ ደግሞ የሚያጠራጥር ነገርን እንዲያስተውል የሚያደርግ አይነት ፍንጭ የሚያገኘው ደግሞ ከውጪ ነው። ለምን መጀመሪያ ላይ ነው ነገሩ የሚበላሸው መሰለኝ? ለምን እነሱ ጋር ጥሩ ነገር ከሌለ ባል ሚስትህ እዚህ ቦታ ነው የምትውለው ሲባል አሃ ብሎ እንዲሰማ የሚያደርገው እኮ ጥርጣሬ ነበረው ማለት ነው። ወይ 10 ሰዓት ወጣ 11 ሰዓት ቤት መድረስ አለባት ብሎ ሲያስብ የዘነበ ነው። አሁን ትራንስፖርት ይጠፋል በሆነ ነገር ምክንያት እየዘገየች ትመጣለች። ስለዚህ ከዛ ጋር ግጥም የሚል ሐሳብ ወሬ ሌላ ሰው ሲነግረው አሃ ምትሏን ሞመንት የሚፈጥረለት እንዲህ አይነት ነገር ነውና መጀመሪያ ቤተሰብ ውስጥ ያለው ነገር የጠበቀ ከሆነ ሌላ ሰው በፍጹም ሊመጣና ወሬ ሊያወራ አይችልም። እና መሃል ላይ ግን ነገር ካለ ወሬ የሚሰማበት ምድል አለ። ለምን ወንድሙ ምን እንደሚያስብና ምን እንደሚያደርግ አይነግረውም። ስለዚህ የሚሰማው ከወንድሙ ጓደኛ ከሆነ ነገሩ ሊሆን ይችላል። እና መሃል ላይ ያለው ነገር አለመግባባቱ ይመስለኛል ከውጪ እንድንሰማ የሚያደርገን። እና ምን አይነት ነው የምንሰማው? ያንን የሰማነውንስ ነገር እንዳለ ነው የምንቀበለው ወይንስ እንደ መነሻ አድርገን ለማጣራት ነው የምንሄደው የሚለው ያው ከሰው ሰው ይለያያል። ከሰው ሰው ይለያያል፣ በጣም ይለያያል። ይሄ ከሰው ሰው በጣም ይለያያል። አንዳንዱ እዚህ ላይ ደግሞ ሌሎችም ነገሮች ይታከላሉ። ለምሳሌ በፍቅር ላይ ያለ እንዲኮታ ረጋ አሁን ያልሻት የመጨረሻውን ሐሳብ ብናነሳ አሁን ዝናብ ነው ምትገቢው 10 ሰዓት ነው ሁልጊዜ ዝናብ ስለያዘሽና ትራንስፖርት ስለተጨናነቀ 1 ሰዓት ገባሽ። 1 ሰዓት ስትገቢ ግን የሆነች ነገር ቀርቧል ቀድሞ እሷ እዛ አካባቢ ነበረች ሲሉሽ
ዝና መሆኑን ራሽናላይዝ ማድረግ ፍቅርም ስለሚኖርባቸው አንዳሰዎች ህይወታቸው ወደ ሌላ አቅጣጫ ውስጥ እንዳይከቱት ነው። ለማንኛውም መረጃ የሚሰሙት ከማን ነው ይላል እየጠየቅን አቅጣጫችን ግን ወደ ሌላ እየሄደ ነው። እነት ነው መስሲ። ታዲያ የዚህ የቤተሰባችሁን መረጃ ቶሎ ቶሎ ይዞ የሚመጣው ማን ነው? ስለ ትዳር አጋር ሊሆን ይችላል። ዛሬ እንትናን የሆነ ቦታ እንዲ ቦታ አይዋት አይደል ብሎ ጥያቄ የሚጠይቁ አሉ። ከዚህ ጥያቄ ጀርባ አንዳንድ ወዳጅ የመምሰል ጉዳይ አይደለም። ምናልባት አንዳንድ የትዳር አጋሮች መስሲ ለጥሩ ነገር የሚደብቋቸው ነገሮች አሉ። ለምሳሌ እናቶች አንዳንድ ምን ያደርጋሉ? ልጃቸው ወዳል ሆነ መንገድ እየሄደ ነው። አባት ቢሰማ ከመቆጣት ውጪ ምንም መፍትሄ እንደማያመጣ ያውቃሉ። ስለዚህ በድብቅ ይዘው ሰው ጋር ሄዶ ያስመክራሉ። አንዳንድ ነገሮችን ያደርጋሉ፣ ይሞክራሉ። ይህንን ነገር አያሳዩም። ነገሩ ሄዶ ሄዶ ጥሩ የሚሆንበት አጋጣሚ አለ። ከዛ በራሳቸው ይህንን ለመሞከር ሲሄዱ እዚህ ቦታ ላይ ከወከሌን አየሁት እና የቤተሰቡን የመመካከር በውስጥ ጉዳያቸውን የመጨረስ ጣልቃ እየገቡ የሚረብሹ ሰዎች አሉ። እና ደግሞ አሁን ኤልሲ ቅድም ያለችው እንዳለ ሆኖ እንትን ያደርጓል፣ ጆሮ እንዲያዝ ያደርጋሉ። ቤተሰቡ ጠንካራ ቢሆንም የሚሰረስሩበት አንድ ደካማ ጎን አያጡም። ያቺ ጣል ያደርጋሉ እና የነበረውን ጠንካራ የማህበራዊ የቤተሰብ ፍቅር ሊሸረሽሩት ይሞክራሉ። ይሄ ደግሞ ባይ ዘ ወይ እኮ ተፈጥሮ ነው። በቃ ሰዎች በዛ ሁልጊዜ እንትን ለማለት ስለሚፈልጉ ነው። እውነት ነው መሴ። ታዲያ በእንዲህ አይነት ወሬ የተነሳም ትዳሩን ያጣ ግለሰብ እንደዚሁም ደግሞ የደረሰበትንና የሆነውን ነገር ዛሬ ለአድማጮቻችን እናጋራለን። ጉዳዩ ደግሞ ይበልጥ ስለሚያስተምር ለአድማጮቻችን እንዲወያዩበትም ጭምር አድርገን ነው የምናቀርበው። በኦሮሚያ ክልል ሰሜን ሸዋ ዞን ፍቼ ከተማ ላይ ልዩ ቦታው ሆስፒታል እየተባለ በሚባለው አካባቢ ላይ ጥላውን አፈር የተባለው ግለሰብ ከባለቤቱ ጋር ለ16 ዓመታት ያህል በትዳር ተጣምረው 3 ልጆችን ወልደው ለመሳብ በቅተዋል። ጥንዶቹ ታዲያ በእነዚህ የ16 ዓመታት ቆይታቸው በፍቼ ከተማ ውስጥ የሚታወቁም ልጆቻቸውንም ለማሳደግ ሲንቀሳቀሱ ሲሰሩ በርካቶች የሚያውቋቸው በጉርብትና ሆነ በአካባቢው ማህበረሰብ ዘንድ የታወቁ የተወደዱ ብሎም የተከበሩ ጥንዶች ናቸው። ታዲያ ጥንዶቹ አንድ ከተማ ይኑሩ እንጂ ሁለቱም የሚሰሩበት መስሪያ ቤት የተለያየና ስፍራውም ደግሞ የመስሪያ ቤቶቹ መለየት ብቻም ሳይሆን አካባቢውም የተለያየ በመሆኑ የሚገናኙት ምሽት ቤት ላይና እንደዚሁም የረፍት ቀናታቸውን በሚያሳልፉበት ቀን ካልሆነ በስተቀር በአብዛኛው ሁለቱም የቀኑን ክፍለ ጊዜ በስራ ተጠምደው የሚያሳልፉ ጥንዶች ናቸው። ባልና ሚስት የተለያየ ስፍራ ላይ መሆናቸው ግን ለባል በተለይም ለአቶ ጥላውን አፈረም የሚደርሷቸው መረጃዎች የተለያዩ የሆኑ መምጣታቸውን ቀጥለዋል። ይህም ምንድነው ሚስታቸው ሌላ ሰው ጋር ግንኙነት እንዳላት መነገር ጀምሯል። ለ16 ዓመታት አብረው ሲኖሩ 3 ልጆችን ሲያፈሩ የነበራቸው መልካም የፍቅር ህይወት ሳይሆን መነገር የጀመረው ሌላ ግንኙነት እንዳላቸው። አሁን እዚህም ጋር አንድ መታየት ያለበት መስሲ መልካሙ ነገር አይነገርም። ብዙ ጊዜ ለ16 ዓመታት ጥሩ የትዳር ግንኙነት መመስረታቸው አይነገርም። ልጆቻቸውን ወልደው በጊዜ ጥሩ አድርሳቸዋል የሚለው ነገር ሳይሆን በተቃራኒው ለባል በተደጋጋሚ እየመጣ ይነገራቸዋል። ይህ ደግሞ ሲሆን ቤት ውስጥ በቅናት መንፈስ ባል ተለኩሰው ሁሌ እንዲገቡ ያደርጋቸዋል። እናም ሽማግሌ ገብቶ ተሰብስበው ለመፍታት ቢሞክሩም ጉዳዩ ግን እርቅ ሳያገኝ ይቀራል። በዚህም የተነሳ እንግዲህ ወደ ፍርድ ቤት ነገሩ ያመራል። ፍርድ ቤት ሲሄዱ ፍርድ ቤቱ ወደ ቤተሰብ ጉባኤ ይመልሰዋል። በዚህም ይስማሙና ዳግም ቤታቸው ይመለስና በአንድ ጣሪያ ውስጥ መኖር ይጀምራሉ። ነገር ግን አሁንም የባል ወሬ መቀበልና ቅናት ግን ይቀጥላል። ፍርድ ቤቱ በድጋሚ ወደ ጉዳዩ በድጋሚ ፍርድ ቤት ያመራል፣ ለሁለተኛ ጊዜ ማለት ነው መሲም። ይህም እንግዲህ ከሄዱ በኋላ ለሁለት ሳምንት ቀነ ቀጠሮ ተሰጥቷቸው እንዲቆዩ ይደረጋል፣ ከሁለት ሳምንት በኋላ እንዲመለሱ። በዚህ ወቅት ግን ባለቤቱ ነፍሰ ጡር መሆኗን ያረጋግጣል። አቶ ጥላውን አፈረም በወቅቱ እንግዲህ ከኔ በፍጹም አላረገሽም የሚል ነገርን ያነሳል። ለዚህም ደግሞ አይተናል በቦታው ነበርን ያሉ ሰዎች ይህ ልጅ ያንተ አይደለም የተረገዘው የሚለውን አስረግጠው መናገር ይጀምራሉ። ይሄ ሁኔታ አቶ ጥላውን አፈረ ከሰሙ በኋላ እንዴት የሚል ቅናትና ንዴት ውስጥ ይገባሉ። በዚህም አላበቃም፣ ቤት ውስጥ በነበሩበት ሰዓት በባለቤታቸው ላይ የስለት ጥቃት መዘው በተለያየ የሰውነት ክፍላቸው ላይ ጥቃት ፈጽመው ህይወታቸው እንዲያልፍ ያደርጋሉ። ይህ ሰውን እንግዲህ ልጆቹን አክስታቸው እየጠበቀች ነበርና ከቤት እንዲወጡ አድርገው ነበረ ጥቃቱን የፈጸሙት። ወደ አክስታቸው ቤት እንዲሄዱ አድርገው ጥቃቱን ፈጽመው በስለት ገድለው ህይወታቸውን ያጠፋሉ። ታዲያም አቶ ጥላውን አፈሬ ይህንን ድርጊት ከፈጸሙ በኋላ ራሳቸውን ለማጥፋት ሙከራ ያደርጋሉ። ነገር ግን አልቻሉም፣ እጃቸውን ለመንግስት ይሰጣሉ። እያደረ ለመረዳት ሲሞክሩ ግን ነገሩ ሁሉ ውሸት ይሆናል። ይህንን ለመሴ ሪዞርት አቶ ጥላውን ታፈረ ራሳቸው ከማረሚያ ቤት ሆነው ተናግረዋል።
እኔ እዚህ ማረሚያ ቤት የገባሁት ባለቤቴ ላይ ወንጀል ፈጽሜ ነው። ከባለቤቴ ጋር በ16 ዓመት በትዳር አብረን ኖረናል። 3 ልጆች አፍርቻለሁኝ። ኑሯችን ስንጀምር በጣም በመተጋገዝ የወንድ ነው የሴት ነው ሳንል ኑሯችን እንመራ ነበረው። የልጆችም ጥሩ ራዕይ ነው የነበረ። በትምህርታቸው ጎበዝ ልጆች ነበሩ። ቤት አለ። እየተደራጀን ነው መጣ ነው። አሁን መጨረሻ አካባቢ አለመግባባታችን ከሮ ተፈጠረ። ህይወቷ በእጄ ላይ ያለፈ ያን መግለጽ አልፈልግም። ነገር ግን የትኛውም አለመግባባት ይሁን የትኛውም መልክ ይምጣ ተከን ብሎ ነገሮችን አይቶ ካልሆነ እንኳን መፋታት ይሻላል እንጂ 3 ልጆችን እንግዲህ አሁን ጥሩ ደረጃ ላይ ደርሳሉ ብዬ የማስባቸው ለፋ የነበረውን ነገር እነዛም በትነን ነው አሁን ሜዳ ላይ እንትን ያለ ዛሬ ያለ አባት ያለ እናት ነው ያለ እና የረስት የሚነሳ ነገር ነው። እኔ አሁን ነፍሳት ትቻለን እኔም እየሞትኩ ያለው ከሞተው በላይ በየቀኑ የሚሞተው እኔ ምክንያቱም ሸክሞች አሉ፣ የልጆች ሸክሞች አሉ ያለ ደርስበት የነበረውን ነገር ሳስብ ዛሬ ላይ ምንም ማድረግ ባለመቻሌ ነው እንጂ እጅግ የተጸጸትኩበት ጊዜ ነው። ወንጀል በጣም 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 አስከፊ ነገር ነው። የእድሜ ልክ ጠባሳ ነው። ማንም ወደ ኋላ መመለስ የማይችል ወደ ወንጀል ከመስራት ሰው እያንዳንዱ ተቆጥቦ በህጋዊ አካሄድ መሄድ አለበት። አማካሪዎች ማማከር፣ ለምሳሌ ይህን አለመግባባት ነው፣ ይህን አለመግባባት በዘመድ አዝማድ መፍታት ይቻላል፣ በጓደኛ መፍታት ይቻላል፣ ማማከር ይቻላል ካል ነው ማለት ነው። የኔ ብዙ ነገር ነው ጠፋው። ደሞዜን አጥቻለሁ፣ ደሞዜ አላታለ፣ ቤታችን ፈርሷል፣ ተጎሳቁለው ነው ነው ልጆቹ መለስ ከሚገባቸው ወደ ኋላ ቀርቷል። ጉዳቱ እጅግ ነው። የእድሜ ልክ ጠባሳ እስከ ሞት ድረስ የማይረሳ ነገር ነው። ህይወታ በእጄ ላይ ሲያልፍ አስብ የነበር ህይወትን ለማጥፋት ነው። ቀጥ የነበረው ነገር ማለት ነው። ህይወትን ለማጥፋት ሞከርኩ፣ አልተመቸኝም። ቀጥታ እጄ ነው እጄን ለፖሊስ የሰጠሁት ማለት ነው። እና በጣም ከብዶብኝ ማለት ነገር እየው ያው ሁኔታ ብዬ ያን ተፈጸመ ያ በጣም ከእንትኔ ውጭ ሆኑ ራሴ ላይ እርምጃ ልወሰድ ነበር። እሱም አልተሳካልኝ እና ለፖሊስ እጄን ሰጠሁ። እና ከባድ ነው ለእኔ መጀመሪያ ልክ ነበር። ከዛ ወደ 18 ዓመት ተሻሻለ። የሰሜን ሸዋ ዞን ከፍተኛ ፍርድ ቤት እንግዲህ ተከሳሽ ጥላውንት አፈርን በእድሜ ልክ ጽኑ እስራት እንዲቀጡ ወስኖባቸው ነበር። ይሁንና ግን በማረሚያ ቤት ባሳዩት መልካም ምግባር ወደ 18 ዓመት እስራት ወስኗል። መረጃውን ለመሴ ሪዞርት ያቀረቡት የሰሜን ሸዋ ዞን ማረሚያ ቤት የታራሚዎች ጉዳይ ዳይሬክተር ዋና ሳጅን ረታ ናቸው። እንደዚሁም ኮማንደር ካሳይ አያልም የማረሚያ ቤቱ ኃላፊ ናቸው። ዋና ሳጅን ረታንና እንደዚሁም ኮማንደር ካሳይን መሴ ሪዞርት በጣም አድርጎ ያመሰግናቸዋል። ሌሎች እንዲማሩበት ብለን እንግዲህ መሴ ቀደም ሲል ታራሚ ጥላውን እንደተናገሩት ከሆነ በየቀኑ እየሞትኩኝ ነው ሲሉ ነው የተናገሩትና ነገሮች ውስጥ ገብቶ ማስተካከል የሚሰጥ እድል የለም በአንዴ በህግ ጥላ ስር ከዋሉ በኋላ እና ሳይፈጠር ግን ማስቀረት ይቻላል እና ከዚህ ብንማርበት ብለን አቅርበናል። ከዚህ ብንማር እኔ ደግሞ እጅግ በጣም የሚያሳዝን ይህን ወሬ ለሳቸው እየነገሩ ወደዚህ የተሳሳተ ጎዳና እንዲሄዱ በየቀኑ እየሞሏቸው በየቀኑ እየተናደዱ ይመጡ ኢቭን አሁን ታራሚው ጸጸታቸውን አቶ ጥላሁን ሲገልጹልንና እኔን ያየተቀጣ ተማሩ በየቀኑ የሞትኩ ነው ማለት ሲወለድ አሁን ጊዜ በጣም የሰለጠነ ነው። ዲኤንኤ ቼክ ማድረግ ይቻላል። ካልሆነ በሰላም እሳቸውም አሉት በሰላም መለያየት ይችል ነበር። ልጆቼን በትኛለሁ በየቀኑ የሞትኩ ነው እያሉ ነው። ና ሪሊ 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 እንደው ልብ ያለው ልብ ይበል። ለማንኛውም እኛ ከማረሚያ ቤት ከራሳቸው ከገዳይም አንደበት ከታራሚ አንደበት ከታራሚ ጥላሁን ያስገኘነውን ወደ እናንተ አድርሰናል። አብራችሁን ስላላችሁ ከልብ እናመሰግናለን።